ዠ ፊደል እንማር ከዘ ቀጥሎ የሚገኘው ዠ ነው። ዠ እንደዘ ይመስላል ግን ዘና ዠ ልዩነት አለው። ዘ ቅጥያ ብዙም የለውም ዠ ቅጥያ ብዙ አለው። ስለዚህ ዘ ሳይሆን ዠ የሚለውን ፊደል እንማር ከኔ ጋራ። እናንተም ወረቀት ያዙ ጻፉ አብረን እንጻፍ ተከታተሉ። ዠ ዡ ዢ ዣ ዤ ዥ ዦ። እሺ አሁን እዚህ ጋ ዘ ዙ ዚ ዛ ዜ ዝ ዞ አንብቡ ከኔ ጋራ። ዘ ዙ ዚ ዛ ዜ ዝ ዞ። እሺ አሁን እናንተ ደግሞ አንብቡ። እሺ አሁንም ከኔ ጋራ ደግማቸው አንብቡ። ዘ ዙ ዚ ዛ ዜ ዝ ዞ። እሺ አሁን ተለያየ ቦታ ላይ ጽፍላችኋለሁ እናንተ ቀደም ተከተሉን ተሰዩኛላችሁ። እሺ አሁን ጽፌላችኋለሁ ተለያየ ቦታ ላይ እናንተ አሳዩኝ። የመጀመሪያው ፊደል ይህን ያለችው የመጀመሪያው ፊደል የት ጋር ትገኛለች ተከታተሉ። እዚህ ጋር ነው ዠ። የሁለተኛው ፊደል የት ጋር ነች? እዚህ ጋር ዡ። የሶስተኛው ፊደል ጂ። አራተኛው ፊደል የነጋነች ጃ። አምስተኛው ፊደል እዚህ ጋነች ጄ። ስድስተኛው ፊደል ጅ እዚህ ጋነች። የመጨረሻው ፊደል ጆ። አያችሁ አሁን በቀደም ተከተሉ አውቀናቸዋል ማለት ነው። በቀደም ተከተሉ አክበናል። ከፈለጋችሁም ቀደም ተከተሉ ቁጥር መጻፍ ትችላላችሁ። ዠ አንደኛዋ ፊደል ነች። ዡ ሁለተኛዋ ፊደል ነች። ዢ ሶስተኛዋ ፊደል ነች። ዣ አራተኛዋ ፊደል ነች። ዤ አምስተኛዋ ፊደል ነች። ዢ ስድስተኛዋ ፊደል ነች። ዦ ሰባተኛው ፊደል ነች። እንደዚህ ያልንም መጻፍ እንችላለን። በዚህ መልኩ በቤትም ተማሩ በወረቀትም ላይ ጻፉ። በተለያየ አሰራር ደግሞ አቀርብላችኋለሁ። ሰላም ለእናንተ ይሁን። በሰላም እንገናኝ።